ጤና አድማጮች ከአማራ ሚዲያ ኮርፖሬሽን የማኅበራዊ ትስስር ገጽ የዕለቱን ዋና ዋና ዜናዎች ይዘን ቀርበናል ዜናዎቹን በማዘጋጀት አዳሙ ሽባባው በማስደመጡ በፈቃዱ አበበ አብረናችሁን ቆያለን በኬሚሴ ከተማ ከሰሞኑ የነበረው አለመረጋጋት እየረገበ መሆኑንና ከተወሰኑ ተቋማት ውጪ በአብዛኛው ወደ ሙሉ የዕለት ከዕለት እንቅስቃሴ መመለሱን ነዋሪዎች ተናገሩ የኬሚሴ ከተማ ነዋሪ አደም መሐመድ ሰላሙን ቀጣይነት ያለው ለማድረግ ሁሉም መረባረብ እንዳለበት ጠቁመዋል ሌላኛው አስተያየት ሰጪ መላከ ደጀን ተስፋይ አጥፊዎችን ለህግ ለማቅረብ በአግባቡ ሊሰራ ይገባል ነው ያሉት የኬሚሴ ከተማ አስተዳደር ምክትል ከንቲባና የሕዝብ የህዝብ ሰላምና ደህንነት ግንባታ ጽፈት ቤት ኃላፊ አቶ ጀማል ኢብራሂም በኬሚሴ ከተማ የሚታየውን አንጻራዊ ሰላም ቀጣይነት እንዲኖረው ለማድረግ ከሌሎች የጸጥታ አካላት ጋር በጋራ የተሰራ መሆኑን ተናግረዋል አሊመር ከኬሚሴ ያደረሰን መረጃ እንደሚያመላክተው በተፈጥሮና ሰው ሰራሽ አደጋ የተጎዱ ወገኖችን ለማገዝ የሚውል ከዘጠ መቶ ሚሊዮን ብር በላይ የሚገመት የአይነት ድጋፍ ማድረጉን የገቢዎች ሚኒስቴር ገለጸ የገቢዎች ሚኒስቴር ከ900 ሚሊዮን 53000 ብር በላይ ግምታዊ ዋጋ ያላቸው የምግብ ምርቶችና የአልባሳት ድጋፍ ለሁሉም ክልሎች ከተማ አስተዳደሮችና ለመቄዶንያ የበጎ አድራጎት ማዕበር ሰጥቷል ድጋፉም በተፈጥሮና ሰው ሰራሽ አደጋ የተጎዱ ወገኖችን ለማገዝ እንደሚውልም ተመልክቷል የገቢዎች ሚኒስትር አቶ ላቃያሌው እንደተናገሩት ሚኒስቴሩ ገቢን የመሰብሰብና ኮንትሮባንድን የመከላከል ተልእኮችን በአግባቡ እየተወጣ ይገኛል ባለፉት ስምንት ወራት አራት ቢሊየን ብር ገቢ መሰብሰቡንም ተናግረዋል ሚኒስቴር መስሪያ ቤቱ በሀገሪቱ ባጋጠሙ ችግሮች ሁሉ እጁን በመዘርጋት በኮንትሮባንድ የተያያዙ እቃዎችን ለጉዳት ለተጋለጡ የህብረተሰብ ክፍሎች በመስጠት የህዝብን ሀብት ለህዝብ እያዳረሰ መሆኑን የተናገሩት ሚኒስትሩም ባለፉት ስምንት ወራት አንድ ነጥብ ቢሊዮን ብር በአይነት ድጋፍ መደረጉን ገልጸዋል የጉምሩክ ኮሚሽነር አቶ ደበሌ ቃበታ በበኩላቸው ተቋማቱ ኮንትሮባንድን ከመከላከል ባለፈ ሰብአዊ ድጋፍ በማድረግ ለጉዳት የተጋለጡ ወገኖችን ሲያግዙ እንደቆዩ መግለጻቸውን ከገቢዎች ሚኒስቴር የተገኘ መረጃ ያመላክታል በመራጮች ምዝገባ ላይ የሚያጋጥሙ ችግሮች ለመፍታት የሚያስችል ነጻ የስልክ መስመር የፊታችን ሰኞ ይፋ እንደሚደረግ ብሔራዊ ምርጫ ቦርድ አስታወቀም ስድስተኛው ሀገራዊ ምርጫ ለማከናወን የመራጮች መዝገባ ተጀምሯል በኢትዮጵያ ብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ሶሊያና ሽመልስ ለኢቢሲ እንዳሉት የመራጮች ምዝገባ ዛሬ ተጀምሯል የመራጮች ምዝገባ በምርጫ ጣቢያዎች ለሚቀጥሉ 30 ቀናት ይካሄዳል ነው ያሉት መምረጥ የሚችል ሁሉም ዜጋ የምርጫ ካርድ ከመጋቢት 16 2013 ዓ ም ጀምሮ በማውጣት የመምረጥ መብቱ እንዲያረጋግጥም አሳስበዋል በብዙ አካባቢዎች ላይም ለመራጮች ምዝገባ የሚያገለግሉ ቁሳቁሶች በየምርጫ ጣቢያዎቹ ደርሷል ብለዋል የቦርዱ ኮሚኒኬሽን አማካሪ መራጮች ለመመዝገብ የምርጫ ጣቢያዎቹ ያሉበትን አካባቢ አለመለየት ለመራጮች ምዝገባ የሚያስፈልጉ ጉዳዮችን መረጃ ለማግኘትና መራጮች ለምዝገባ ሲመጡ ችግሮች ማጋጠም ሊኖር ስለሚችል ይህንና ሌሎች ችግሮች ለመፍታት በኢትዮጵያ ብሔራዊ ምርጫ ቦርድ በኩል የፊታችን ሰኞ መጋቢት 2 2013 ዓ ም ጀምሮ አገልግሎት የሚሰጥ ነጻ የስልክ መስመር መዘጋጀቱን ተናግረዋል እንደ ሶሊያና ማብራሪያ የመራጮች ምዝገባ ላይ የሚፈጠሩ ማንኛውም ችግሮች ሲኖሩ በተዘጋጀው ነጻ የስልክ መስመር በመጠቀም መራጮች በሚያደርሱት መረጃ ተንተርሶ ቦርዱ አስፈላጊ መፍትሄ እየሰጠ ይሄዳል የመራጮች ምዝገባ ለአንድ ወር የሚቆይ በመሆኑ ወደ መጀመሪያ አካባቢ የሚያጋጥሙ ችግሮች ካሉ በሂደት እየተፈቱ የሚሄዱበትን ዕድል የሚሰጥም ነውም ብለዋል በመላ ሀገሪቱ ድምፅ በሚሰጥባቸው 5 ሺህ ምርጫ ጣቢያዎች ከ1520 በላይ መራጮች ምዝገባን የሚያከናውኑ ባለሙያዎችና ከ254 በላይ ምርጫ አስፈጻሚዎች እንደሚሰማሩ ከቦርዱ ያገኘነው መረጃ ያመላክታል ስድስተኛው ሀገራዊ መራጮች ምዝገባ የካቴታ የሁለት ለማከናወን ታስቦ የነበረ ቢሆንም ያልተጠናቀቁ ስራዎች በመኖራቸው ምክንያት ቦርዱ ለመጋቢት 16 2013 ዓ ም ማዛወሩ የሚታወስ ነው የገንዘብ ሚኒስትር አህመድ ሺዴ በብራሰልስ ከአውሮፓ ህብረት ኮሚሽነሮች ጋር ውይይት አደረጉ የገንዘብ ሚኒስትሩ አህመድ ሺዴ ከህብረቱ የዓለም አቀፍ አጋርነት ኮሚሽነር ጁታ ኦርፒላያን ና ከህብረቱ የአደጋ ሥራ አመራር ኮሚሽነር ጃኔት ሊኔርችች ጋር ነው ውይይት ያደረጉት ሚኒስትሩ ኢትዮጵያ በቀጣይ ግንቦት ወር የምታካሂደውን ጠቅላላ ምርጫ ሂደትን ጨምሮ ወቅታዊ ሀገራዊ እድገትን በተመለከተ ለኮሚሽነሮች ማብራሪያ ሰጥጠዋል በትግራይ ክልል የሰብዊ እርዳታ አቅርቦትና የሰብዊ መብት ጥሰቶች ምርመራን በተመለከተ እየተወሰዱ ያሉ ተጨባጭ እርምጃዎችንም አስረድተዋል ሁለቱ ወገኖች በኢትዮ ሱዳን ድንበር ወቅታዊ ሁኔታ በታላቁ የኢትዮጵያ አዳሴ ግድብ ድርድሮች እንዲሁም በኢትዮጵያና በአውሮፓ ህብረት የልማት ትብብርን በተመለከተ ገንቢ የሚባል ውይይት ማድረጋቸውን ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመላክታል በትግራይ ክልል ያለውን የሰብአዊ መብት ጉዳይ በተመለከተ ለመመርመር መንግስት ያሳየው ቁርጠኝነትና በሰብአዊ መብት ጥሰቱ ተሳትፏል የተባሉ አካላትን ለፍርድ ለማቅረብ ስራ መጀመሩ ተስፋ ሰጪ መሆኑን የህብረቱ ኮሚሽነሮች ተናግረዋል የህብረቱ ባለስልጣናት አክለውም የአውሮፓ ህብረት ከኢትዮጵያ ጋር ያለውን ስትራቴጂካዊ አጋርነትና በአፍሪካ ቀንድ ቀጠና ያላትን ቁልፍ ሚና ከፍ አድርጎ እንደሚመለከተውም ጠቁሟል ኢትዮጵያና የአውሮፓ ህብረት እንደ ኤሮፓያን አቆጣጠር በ2016 ወደ አውሮፓ ህብረት ኢትዮጵያ የስትራቴጂካዊ አጋርነት መግባታቸው የሚታወስ ነው ብሏል መረጃው በኢትዮጵያ ላለፉት ሁለት ዓመታት ሲያገለግል የቆየው የንግድ ህግ ማሻሻያ ተደረገበት የንግድ ህጉን ማሻሻ ዛሬ የህዝብ ተወካዮች ምክር ቤት በአካሄደው 12 ሁለተኛ መደበኛ ስብሰባ ላይ በሙሉ ድምፅ አጽድቆታል በምክር ቤቱ የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ ስብሳቢ ወይዘሮ መሠረት አባተ የንግድ ህጉን ረቂቅ አዋጅ ሪፖርትና የውሳኔ ሀሳብ ለምክር ቤቱ አቅርበዋል ባለፉት ራት ዓመታት የንግድ ህጉን ለማሻሻል የተለያዩ እንቅስቃሴዎች ቢደረጉም ማሻሻያው ለምክር ቤቱ የቀረበው በመስከረም ወር 2013 ዓ ምት መሆኑን አስታውሷል ቋሚ ኮሚቴው ረቂቅ አዋጁን የሚመለከታቸውን ባለድርሻ አካላት በማሳተፍ በዝርዝር አይቶ ማሻሻያ ማድረጉም ነው የገለጹት ኢትዮጵያ አሁን ከደረሰችበት የንግድ እንቅስቃሴ አኳያ ለነጋዴው የተሳለጠ አሰራር መፈጠር ወሳኝ መሆኑን ያነሱት ሰብሳቢዋ በተለይ ሀገሪቷ የዓለም አቀፉ የንግድ ድርጅት አባል ለመሆኑ የምታደርገውን ጥረት ያሳልጣልም ብለዋል የምክር ቤት አባላትም የህጉ መሻሻል በተለይ በንግዱ ዘርፍ የሚታዩ ህገ አሰራሮችን ለማሻሻል ና ፍትሐዊ የንግድ ስርዓት ለመዘርጋት ወሳኝ መሆኑን እንደገለጹ የዘገበው ይዚያ ነው የቱሪዝም ዘርፉ ለሀገሪቱ የሚጠበቅበትን አስተዋጽኦ እንዲያበረክት የሁሉንም ባለድርሻ አካላት ተሳትፎ ማሳደግ ወሳኝ መሆኑን ዶክተር ሂሩት ካሳው አስታወቁም ቱሪዝም ዘርፉን በማነቃቃት ለሀገሪቱ የሚጠበቅበትን አስተዋጽኦ እንዲያበረክት ለማስቻል የመንግስትና የግሉን ዘርፍ ተሳትፎ ማሳደግ ወሳኝ መሆኑን የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት አሳስበዋል የባህልና ቱሪዝም ሚኒስቴር በዘርፉ የፋይናንስ ተቋማትን ለማሳተፍ ያለመ ውይይት ከባለድርሻ አካላት ጋር በአዲስ አበባ አካሂደል። የኮሮና ወረርሽኝ ክፉኛ ተጽዕኖ ካሳደረባቸው ዘርፎች መካከል አንዱ ቱሪዝም ሆን የተጠቀሰ ሲሆን ጫናውን በሆቴሎች በአስጎብኚዎች በዘርፉ በተሰማሩ ባለሀብቶችና በሰራተኞች ላይ ማረፉ ተገልጿል በኮሮና ወረርሽኝ ሰበብ በርካታ ሰዎች ከስራ መፈናቀላቸውና የተለያዩ የቱሪዝም መዳረሻዎች ተዘግተው መቆየታቸውን በውይይቱ ተነስቷል በወረርሽኙ ምክንያት ሀገሪቱ ከቱሪዝም ዘርፍ ማግኘት የነበረባትን ጥቅም ማጣቷና የቱሪዝም መዳረሻዎች ለሀገሪቱ ገቢ አስተዋጽኦ እንዳልነበራቸው ነው የተገለጸው በመድረኩ የኮሮና ወረርሽኝ በዘርፉ ላይ ካሳደረው ተጽዕኖ ለመውጣት ምን መደረግ እንዳለበት የሚያመላክት ጥናታዊ ጽሁፍ ቀርበው ውይይትም ተደርጎበታል በጥናቱም የኮሮና ወረርሽኝ ስርጭት መቼ እንደሚቆም ስለማይታወቅ የፋይናንስ ተቋማት ለዘርፉ ድጋፍ እንዲያደርጉ በቱሪዝም ዘርፍ የተሰማሩ ተቋማትም የአገልግሎት አሰጣጣቸው እንዲያሻሽሉ ሀሳቦች ቀርበዋል ሲል የዘገበው ይብኮ ነው በመጨረሻም የውጭ ዜና በአፍሪካ የኮሮና ወረርሽኝ ስርጭት እየተስፋፋ ቢሆንም መዘናጋቱ ተባብሶ ቀጥሏል በአፍሪካ በአሁኑ ወቅት ከፍተኛ የሆነ የኮሮና ወረርሽኝ ስርጭት ቢኖርም የጥንቃቄ እርምጃዎች እየተወሰዱ እንዳልሆነና መዘናጋቱ እየተባባሰ መምጣቱን አንድ ጥናት አመላክትም መጀመሪያ ላይ የኮሮና ወረርሽኝ ሲከሰት የነበረው የጥንቃቄ እርምጃ የተሻለ እንደነበረም ተጠቁሟል በላንሴት ሜዲካል ጆርናል የወጣው መረጃ እንዳመላክተው በአፍሪካ የኮሮና ወረርሽኝ ጥንቃቄ እርምጃዎች ተዘንግተዋል ባለፈው ሀምሌ ወር ላይ በቀን በቫይረሱ የሚያዙ ሰዎች ቁጥር በአማካኝ 18273 እንደነበር አስታውሶ በአሁኑ ወቅት በቀን በአማካኝ ወደ 23790 ከፍ ማለቱም ጥናቱ ያሳይቷል ጆርናሉ ባለፈው ዓመት የኮሮና ወረርሽኝ ከተከሰተበት የመጀመሪያ ወራት የነበረው ጥንቃቄ አሁን መዘናጋቱን ያለፈው ሚያዚያ ወር ላይ የነበረውን ሁኔታ በአብነት ጠቅሶ መባባሱን ገልጿል በሚያዚያ ወር የነበረው ጥንቃቄ 96 በመቶ ከነበረበት ደረጃ ከ11 ወራት በኋላ ወደ 72 በመ ዝቅ እንዳለመጥቀሱን የቢቢሲ ዘገባ አመላክቷል አድማጮች ከአማራ ሚዲያ ኮርፖሬሽን የማኅበራዊ ትስስር ገጽ ለለቱ ያልናቸው ዋና ዋና ዜናዎች የእስካሁኖቹ ነበሩ ዜናዎች ተጠናቋል ጤና ይስጥልን